ተመልካቾቼ እንደምን ዋላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላምታችሁን መልእክታችሁን ሁሉ እያየሁ ነው፣ እያደረስኩ ነው። እይም ተብዬ የተጋበዝኩት አለ አይቻለሁ፣ አመሰግናለሁ። የዛሬው ስራችን አዋዜ አሰራር ነው። አዋዜ አሰራር ነው የምናየው። አዋዜን እንዴት ነው ልንሰራ የምንችለው? ስለዚህ ምን እንደሚያስፈልጉን እናያለን ማለት ነው። እና የሚያስፈልጉ ነገሮች ጨው ያስፈልጋል፣ ዘይት ያስፈልጋል፣ ለተዘጋጀው ዕቃ ማስቀመጫ ያስፈልጋል። ይሄ ገባ ብሎ የተቆላ የአብሽ ዱቄት፣ ይሄኛው ደግሞ የበርበሬ ዱቄት ነው። ይሄ ለማብሰያ ነው እና እነዚህ ናቸው። እንግዲህ የዚህን የአዋዜ አሰራር ከመጀመሪያ በፊት ስለ ቅቤ አነጣጠር በማስተምርበት ጊዜ ጨው ጨምሬያለሁ፣ ዘይቱንም አንጥሬያለሁ። እንግዲህ ይሄ ማለት ምንድነው? ዘይቱን ያነጠርኩበት ምክንያት ልክ እንደ ቅቤ ምትክ እንዲሆን ነው። እንደ ቅቤ ዘይቱ ምትክ እንዲሆን በቅቤው አር ዘይት ብናነጥር ቅቤ በሌለን ሰዓት ወይም ደግሞ ቅቤ ካነሰን እንደ ቅቤ ልንጠቀምበት እንችላለን። ያንን ለብቻው አስቀምጠን ማለት ነው። በቅቤ አር የተነጠረው ዘይት በነጭ ሽንኩርት በበሶ ብላ ማንጠር ይቻላል ብዬ ያልኩትና ያነጠርኩት ያሳየኋችሁ። እሱ ደግሞ ጾም ባልሆነ ጊዜ ጾምም ባይሆን በማንኛውም ሰዓት ለማንኛውም ሰው ያንን ዘይት ጣዕሙን ለሚፈልግ ሰው ለሚወድ ሰው ቅቤ ከሌለ ለቅንጨም ለሌላም ነገር ቢያደርገው ይመቻል። እኔ ጨርሼ ላሳያችሁ የማውቀውን ብዬ ነው ስለ አነጣጠር የቅቤ አነጣጠርን ሳሳይ ዘይትንም አብሬ የጨመርኩት እንጂ ዘይትና ቅቤ አንድ ላይ አስቀምጬ ወይም ተቀላቅሎ ለምግብነት ይውላል ብዬ አይደለም። ይህን አረጋግጣችሁ የጠየቃችሁኝ ሰዎች እንድትረዱልኝ ነው የምፈልገው። የዘይቱ ጉዳይ በዚህ ያልቃል። ጨው ለምን ጨመርሽ የሚል ነገር አለ። ጨው ማንኛውም ምግብ ላይ እናንተን እንደምታውቁት ለማጣፈጫ ነው የሚጨመረው፣ ሌላ ተአምር አይደለም። ማንኛውም ምግብ ላይ ደግሞ ከፈለግን ብንጨምረው የሚጎዳ ነገር የለም ጨው ማለት ነው። ግን ቅቤ ውስጥ ስጨምር እኔ በአንደኛ ደረጃ አረፋው ቶሎ ይከታል ስለሚባል አንዳንዱ ቅቤ በተለይ አረፋው ኩርፍርፍርፍ ይልና ጊዜ ይወስዳል። ለዛ መከላከያ ነው። ሁለተኛ ደግሞ ጨው በራሱ እኮ ምግቦችን ብዙ የማቆየት ችሎታ አለው። ቶሎ እንዳይበላሽ ያደርጋል ማለት ነው ካተፈለገ ቅቤው ለብዙ ጊዜ የሚቆይ ከሆነ። ሌላው ለራሴ ደግሞ ገንፎ ስበላና ለቅንጨ ስጠቀምበት የዛን የቅቤ ጣዕም ይመቸኛልና እፈልገዋለሁ። ለዚህ ነው። ስለዚህ ቅቤ ውስጥ ጨውም ስጨምር ብዙ አይደለም የምጨምረው፣ ትንሽ ነው የምጨምረው። ብዙ ቢሆንማ ቅቤ ያለው ጨው ያለው ቅቤ አለ እዚህ ነው የምገዛው ማለት ነው የሚሸጥ። እኔ ያንን አልገዛም፣ ጨው የሌለው ነው የምገዛው። ለምን? እንዳይበዛ ስለምፈልግ ነው። እና ስጨምርም ደግሞ በጣም ጨው በሚያስታውቅ ሁኔታ አይደለም የምጨምረው። እና ለነዚህ ነገር ይጠቅማል ብዬ ነው። እናንተ ካልፈለጋችሁ እንኳን ጨው አይደለም ማንኛውንም ነገር እኔ እንደ ቤቴ ሌላውም ሰው እንደ ቤቱ እንደሚፈልገው ምግብ ስለሚሰራ እንኳን ጨው መጨመር ቀርቶ ጨው ሳይጨመርም የሚበላ ሰው አለ። እና ምንም ችግር የለውም። ካልተመቻችሁ ጥሩ ካልሆነ እኔ ጥሩ ነው የምለውን ነው ማሳያችሁ ብያቸዋለሁ። ለኔ ጥሩ የሆነው ለእናንተ ጥሩ ላይሆን ስለሚችል ለማንኛውም ምግብ ላይ የሚጨምረውን ለማጣፈጫ የምጠቀመውን ነገር ሆነ የምሰራውን ለእናንተ ይመቻችኋል እያልኩኝ ነው እንጂ የእናንተን ፍላጎት ስለማላውቅ በሩቅ ስለሆነ አብረን ስላልሆነ መመካከር ስለማንችል አሁንም መመካከር የምንችለው ምንድነው? የመጨረሻ የምነግራችሁ እኔ ጥሩ ነው ብዬ የጨመርኩትን ለእናንተ ካልተመቻችሁ መተው። ያንን ጨው ጨምሬ ያነጠርኩትን ቅቤ እምበላው እኔ ነኝ፣ ወይም ሌላው የሚፈልግ ሰው ጨምሮ ያነጠረው የሚበላው እሱ ስለሆነ ካልፈለጋችሁ ማማ የምሰራው ይሄ ነው ግን ይሄ ጨው አጨማመሩ አልጣመንም ካላችሁ ያንን ተውት፣ ሌላውንም እንደዛ ተውት አድርጉልኝ ተመልካቾቼ። እና ብዙ ጥያቄ ስላለ ነው ይሄ በርግጥ መመለስ ስላለብኝ የግድ ነው። ለዚህ ነው የሰራሁት። እንግዲህ አጥፍቼም ከሆነ ይቅርታ ነው።
አርሙልኝ እናንተ። እኔም ከእናንተ እየተማርኩ ነው። ብዙ ነገር ብዙ አስተካክላለሁ። ያስተማራችሁኝ ብዙ ነው። አመሰግናለሁ። እንዲሁ እያንረዳዳለን። የዛ ጊዜ ንግግር ያደረኩ ጊዜ እዚህ ላይ ብዙ ስለ እንጀራ ጥያቄ ስመልስ ብዙ ነገር ተነጋግሬያለሁ እና አብረን ነው መጓዝ ያለብን። አብረን እየተማማርን የሚተውን እየተውን የሚጨመር ካለ ደግሞ እየጨመርን ነው መሄድ አለብን እና ይሄ ነው። አመሰግናለሁኝ። አሁን ወደ አዋዜ ስራችን ነው የምንሄደው ማለት ነው። እንግዲህ አዋዜ ወይም ደግሞ በአንዳንድ ቦታ ድልህም ይሉታል። እኔም የማውቀው አዋዜ ሲባል ነው። ግን አንዳንዶቹ እህቶች እኔ እንደውም ኢትዮጵያ እያለሁ ድልህ ነው ይላሉ። ይሄን አዋዜ ስናቀርብ ማለት ነው እና ምንም ይሁን እሱ ስም ለመጠሪያ ነው፣ እንደ አካባቢው ነው። ለምሳሌ አይብ የሰራን ጊዜ አሬራ፣ ወግመት እንደሚባል አንድ አይነት ስም እንዳላቸው እኔ አሬራ መባሉን አቅ ነበረ። ጠፍቶኝ ለእናንተ እንትን ስል አስተምራችሁኛል፣ ተምሬያለሁ። አሁን አሬራ እንደሚባል ማለት ነው። ላይብም ቢሆን በሌላ አካባቢ ደግሞ ወግመት ነው የሚባለው። እንግዲህ ሁለት ስም አለው ማለት ነው። በሁለት ስም አውቄያለሁ። ስለዚህ ዋና መማማር ነው። ይሄ ነው እህቶቼ እና ተመልካቾቼ። ስለዚህ አሁን አዋዜ ነው የምለው እኔ። ድልህ የሚለው ድልህ ማለት ይችላል ማለት ነው። ስለዚህ ድልህም አዋዜም ብለንም ልንጠራው እንችላለንና ተደልዞ ተስተካክሎ የተፈጨ በርበሬ ያስፈልገናል። ይሄ በርበሬ ምናልባት ጨው ካነሰው፣ አሁን እኔ ጨው አላበዛም ሳስፈጭ ማለት ነው ስለማይመቸኝ፣ ጨው ካነሰው ወይም ደግሞ አብሽ ከሌለው፣ እኔ ይሄን በርበሬ ሳስፈጭ ከኢትዮጵያ ነው ያመጣሁት። አብሽ ብዙ አልተጨመረም፣ ምክንያቱም ለቤቱ ሽታ እዚህ ያለውበት አካባቢ በፍጹም አይመችም። ምኑም አንድ ቤት ስለሆነ ልብሳችን ምናችን ስለሚበለሻሽ አጥንቼ አይቼ ያገኘው ስለሆነ ትንሽዬ ነው የተጨመረው እንጂ አብሽ የለውም። ጨውም ስለማልፈልግ ነግሬያቸዋለሁ፣ የለውም። ስለዚህ ይሄንን ጨውና ይሄንን አብሽ ያቀረብኩት ለዚህ ነው። ካነሰው ትጨምራላችሁ ማለት ነው። ስለዚህ አሁን እኔ ይሄን አብሽ እዚህ ብጨምር ችግር የለውም ማለት ነው። ጨው ጨምራለሁ፣ አውቀዋለሁ የበርበሬን ባህሪና ስለሚያሰው እጨምራለሁ ማለት ነው። ትንሽ ትጨምርበት ወይም ደግሞ ሲቦካ መጨመር ይቻላል። አብሹንም እጨምራለሁ ስለሚያሳምረው ነው። አብሽ ቆንጆ ነው። በትንሹ እንዳይመር ይመራል። እንደውም ከለወስን በኋላ መቅመስና ያነሰው ከመሰለን መጨመር እንችላለን። ይበቃዋል ማለት ነው። አሁን እንግዲህ እነዚህ አንፈልጋቸውም፣ እዚህ ቀመጡ። እነዚህ ነው የምንፈልገው። ይሄኛው እንለውሳለን። መጠኑ እንደ ፍላጎታችሁ ነው። ብዙ መስራት ከፈለጋችሁ፣ ትንሽ መስራት ከፈለጋችሁ የእናንተ ፋንታ ነው። እንዲህ ካረግን በኋላ ከአሁን በኋላ ምን ያስፈልገናል ማለት ነው? መለወሻ ያስፈልገናል። የምንለውሰው ምንድነው? በፈላ ውሃ ነው የምንለውሰው። እዚህ ጋር አፍልቼ አዘጋጅቻለሁ። ይሄን እዚህ ያቀርባለሁ ማለት ነው። አይቃጠልም። እዚህ ላይ እንዳታስቡልኝ ይቃጠላል ብላችሁ። ስለዚህ በርበሬውን እዚህ ጨምራለሁ ማለት ነው። አሁን የምፈልገውን ውሃ ቀስቀስ እያልኩ እየጨመርኩ ማብካት ነው። ያንሰዋል።
በቃ እንደዚህ ጠብ ጠብ ያ ብዙ አንዴ ከጨመርን ሊቀጥንብን ይችላል። ትንሽ እሺ በደንብ አሽቸዋለሁ። ያው እንደ ገንፎ ማሸት ማለት ነው። አሁን ትንሽ የወፈረ ነው የሚመስለው። ትንሽ ውሃ ጣል ላላ እንዲል እንደፈለጋችሁ ነው። ይሄ ወፈር ይበል ቀጠን ይበል እናንተ ፍላጎት ደስ እንዳላችሁ ምን ይሆናል። መጀመሪያ ቀስ እያልኩ ውሃውን ማዋሃደው ይበታተንና ዙሪያዬን ያበላሸኛል። ለዚህ ነው ያው እንደ ገንፎ ማሸት ነው። አትጫዋለሁ እንግዲህ ስለዚህ ይኸውላችሁ አሁን ተዋህዷል። አሁን እቀምሰዋለሁ። ምክንያቱም ይሄ እንደ ወጥ እንደ ማባያ ስለምንጠቀምበት ለምንም ነገር ነው የምንጠቀመው። ስለዚህ ሊጣፍጠን ይገባል ማለት ነው። አሁን ጫው እንዲዋሃድ አሸዋለሁ። ትንሽ ላላ አሁን ይበቃል። እንግዲህ ካቀረብኩት ውስጥ ያልጨመርኩት ምንድነው? ዘይት ነው። የወይራ ዘይት ካለ ከሌለ ማንኛውም ዘይት። ሌላው ደግሞ ካስፈለገ ነው። ካስፈለገ አንድ የዘይት ጥቅም ቶሎ የመቆየት ችሎታ አለው። ጨው አሁን ቶሎ እንዳይበላሽ የመከላከል ችሎታ እንዳለው ሁሉ ዘይት ጀርሞችን የመከላከል ችሎታ አለው ማለት ነው። የማቆያ ዘዴ አንዱ ነው ማለት ነው። ስለዚህ ከተፈለገ ዘይት እንጨምራለን። የወይራ ዘይት ቢቻል ቆንጆ ነው። ከሌላ ያላችሁንና ጨምራችሁ መስራት እንችላለን። እኔ ጨምራለሁ። እናንተ ከፈለጋችሁ ነው የምትጨምሩት። እና አሁን ልክ እንደውሃው አቀላቅለዋለሁ ማለት ነው። እሺ በቃ አሁን ዘይቱን ጨምሬ ጨርሻለሁ። እንግዲህ የዘይቱን ጥቅም ነግሬያቸዋለሁ። ጣዕሙንም ቆንጆ ነው የሚያደርገው። ይሄ በርበሬ ለምንም ነገር መጠቀም እንችላለን። ወጥ ሁሉ መስራት እንችላለን።
ዘይት የፈለገ ነው የሚጨምረው። ከፈለጋችሁ ጨምሩ፣ ካልፈለጋችሁ ተውት። ያልኩት ምንድነው በፊት የኔ አያቶች እናቶች ሲሰሩ ዘይት ምናምን አይጨምሩም ማለት ነው። እንዲሁ ነው የሚጨምሩት። በዛ መልኩ የሚፈልግ ካለ የማይበላም ካለ ዘይት እንደዛ ማድረግ ይችላል። አሁን ይሄንን እናስቀምጣለን ማለት ነው በንጹህ ዕቃ እና ውሃ ይሄ ባይደርቅ ምንም ማለት አይደለም። የራሱ ውሃ ስለሆነ ከአቮካዶ በኋላ ግን ውሃ መጨመሩ ጥሩ አይሆንም። ምክንያቱም ባዕድ ነገር ነው የጨመርንለት፣ ሊያበላሽብን ይችላል እና እዚህ ውስጥ እንጀምራለን። ሁለት ቦታ ባስቀምጠው እንደኔ ይመቸኛል። ለምን መሰላችሁ? እንዳጠቃቀሜ ነው። ይሄኛውን አንዱን በርከት ያለውን በረዶ ጋር እናስቀምጣለን ፍሪዘር ላይ ማለት ነው እንዲቆይ ለምን ጊዜ። ሌላውን ደግሞ ትንሿን ለዕለት መጠቀሚያ ይሆናል ማለት ነው ፍሪጅ ውስጥ በመክተት። ፍሪጅ የሌለው መጠቀም እስከሚችል ድረስ መጠቀም ይችላል። ውጭም አድርጎ ምንም ችግር የለው። ዘይቱ የጨመረው ጨው ራሱ ለማቆያ ይጠቅመዋል ማለት ነው። ስለዚህ ይሄንን በሌላ እቃ አረጋዋለሁኝ እኔ እና አሁን ለእናንተ ግን በዚህ መልኩ እናረግና ካስፈለገ አሁንም ዘይት ከላይ ጣል እናደርጋለን። ካስፈለገ ማለት ነው ትንሽ ዘይት ጣል እናደርግበታለን። ክዳኑንም እንደዛው ለምን ለማቆያ ለንጽህና ሊረዳው ይችላል ማለት ነው። ስለዚህ በዚህ መልኩ እንከድንና እንግዲህ በስንት ቀን እንደሚቦካ እኔ እንዳለሁበት የአየር ሁኔታ አላቅም። በሚቀጥለው ያሁን ሰዓቱንና ቀኑን ይዝና ሲቦካ አሳያችኋለሁ። ምን ያህል ሰዓት ምን ያህል ቀን እንደፈጀብኝ። ይሄ ይቀመጥ ይውካ፣ በሚቀጥለው እንገናኝ ማለት ነው። እንደዚህ ነው የምንሰራው። እሺ ዛሬ ይሄንን የአዋዜ አሰራርን ባለፈው አስተምሪያችኋለሁ እና እንዲቦካ ቀን ሰተን እናስቀምጠዋለን ብያችሁ ነበረ። ሳምንት ቆይቷል። ያቦካኩ ጉዳይ እንደ አየሩ ሁኔታና እንደ አካባቢው ሙቀት ይወስነዋል ብያችኋለሁ። ማንኛውም የሚቦካ ነገር ማለት ነው። ስለዚህ ይሄ ሳምንት ቆይቷል። የእናንተ ሳምንት ይቆያል ወይም ያንሰዋል ይበዛዋል አንልም። እንደ አየሩ ሁኔታ ነው የምታደርጉት፣ እያያችሁ ሞካቱ ማለት ነው። እና እስቲ ከፍቼ ላሳያችሁ። ይሄውና እና ቦክቷል። ከዚህ ጋር ይሁት እዚህ ይሄን ይመስላል። ከዛ በኋላ እናየዋለን። ይኸውላችሁ ዘይቱ ከላይ አለ። ለምንድን ነው የሚጠቅመው? እንዳይበላሽ ከፍሪጅ ውጪ እስከሚቦካ ድረስ ስናቆየው እንዳይበላሽ የጨመርነው ጨውና ዘይት ይጠቅመዋል። እና ይሄን ይመስላል። ቦክቷል ማለት ነው። ይበቃዋል። ሲሸት ደግሞ ያስታውቃል። ከዛ በኋላ በምላሳችን ቀምሰን የሞካቱን መብቃት እናውቃለን ማለት ነው። እና መጀመሪያ እንደበጠበጥኩት አይነት ወይም እንዳቦካ ነው አይነት ጣዕሙ አይሆንም። ከቦካ በኋላ የራሱን ጣዕም ይዞ ይወጣል ማለት ነው። ስለዚህ አሁን ደግሜ የምነግራችሁ ምንድነው ዘይቱ ካልተጨመረ ሊሻግትባችሁ ይችላል ከፍሪጅ ውጭ ስናስቀምጥ እና ከቦካ በኋላ ፍሪጅ ነው የምናስቀምጠው። ፍሪጅ የሌለን ሰዎች ፍሪጅ ከሌለ መጠቀም አይቻልም ማለት አይቻልም። ቀዝቃዛ ቦታ አስቀምጣችሁ ንጹህ ቦታና ቀዝቃዛ ቦታ መጠቀም ይቻላል። ብዙ ከማውካት ደግሞ ትቆጠቡና ትንሽ ትንሹን እያቦካችሁ ትጠቀማላችሁ ማለት ነው። ይሄ ለምንም አይነት ነገር ይሆናል። ለምንም አይነት ምግብ ማዘጋጃ ይሆናል።
ጥሬ ስጋ ወይም እንጀራ ወይም ዳቦ ለመብለያ ብቻ አይደለም። ወጥን ብንሰራበት የሚያመጣው ችግር የለም እና አዋዜ እንግዲህ ስንሰራ እንደዚህ ነው የምናደርገው። መውካት አለበት። ስለዚህ ሰርተን ጨርሰናል። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።